አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ ሰብስክራይብ በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት ጋብዛለን። ረሱል ሰለላሁ ዐለይሂ ወሰለም ለግብጽ መሪ እስልምናን እንዲቀበል መልእክተኛ ይልካል። እንደ ሌሎች መሪ የተላከውን ደብዳቤ አልቀደደም፣ እሺም እምቢም አላለም። ነገር ግን መልእክተኞቹን በስነ ስርዓት ተቀብሎ እሱም በተራው መልእክት ለታላቁ ነቢይ ላከላቸው። እንዲህም አለ፣ ለነቢያችሁ በጣም ሰላም በሉልኝ ብሎ ስጦታ ላከላቸው። አንድ በትልቅ ዕቃ የተዘጋጀ ማር፣ አንድ ደግሞ ሐኪም፣ እንዲሁም ቆንጆ ወጣቷን የሙቃውቄ ሠራተኛ የነበረችውን ማርያ አልቅብጥያን አብሮ ላከላቸው። ከዛም መልእክቱ እንደ ደረሳቸው ማሩ መድኃኒት ስለሆነ እንቀበለዋለን፣ ማርያ ደግሞ ባሪያ ስለነበረች በስጦታ መልክ ስለመጣችላቸው አገቧት። ዶክተሩ ግን መለሱት። በአንዳንድ ዘገባዎች ላይ እንዲህ ብለዋል፣ ረሱል ዓለይሂ ሰላቱ ወሰላም አንተ ጠቢብ፣ እስከሚርበን አንበላም፣ ከበላን ደግሞ እስከምንጠግብ አንበላም አሉትና ወደ መጣበት ተመለሰ። ከዛም ንጉሡ ለምን እንደመጣ ሲጠይቀው ማሩ በመጽሐፋቸው ስላለ ተቀበለ፣ እንዲሁም ጁዌይሪያ ስጦታ ስለሆነች ተቀበሏት። በመገረም ምን አይነት ሰው ጋር እንደላከኝ ታውቃለህ አለው። እኛ ሕክምና በስንት ዓመት የተማርነውን እሱ በአንድ ቃል ያስቀምጠዋል፣ እስከሚርበን አንበላም፣ ከበላን ደግሞ እስከምንጠግብ አንበላም። ዶክተሮች ሁሉ ቢሰበሰቡ ይህ እኮ ነው ሕክምና ብለው የሚመሰክሩት፣ ጤና ማለት ይሄ ነው ብሎ ነገሩ። ማርያ አልቅብጥያ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሚስት እንደመሆኗ ኡመል ሙእሚኒን የሚለው የክብር ደረጃም ተሰጥቷት ነበር። ማርያ ከሂጅራ በኋላ በዘጠነኛው ዓመት ላይ ኢብራሂም ወለደች። ኢብራሂም ሲወለድ ጤነኛ ሆኖ ቢወለድም ገና በ18 ወር ዕድሜው ታሞ ሞተ። ምንም እንኳን ነቢዩ ዓለይሂ ሰላቱ ወሰላም የሞተው ጨቅላ ልጃቸው ወደ ጀነት እንደሚገባ ጠንቅቀው ቢያውቁም ከዓይናቸው የሚወርደውን እንባ መደበቅ አልቻሉም። ሰሓቦች ለምን እንደሚያለቅሱ ሲጠይቋቸው ሰው በመሆኔ ነው በማለት ነበረ የመለሱት። በነቢዩ ዓለይሂ ሰላቱ ወሰላም ወንድ ልጅ አለመታደል ካፊሮች ያላግጡ ነበር፣ የሙሐመድ ዘር ተቋርጧል ሲሉም ይናገሩ ነበር። አላህ ስብሓነሁ ወተዓላ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ያላቸውን ደረጃ ከማንም ሰው ጋር ሊወዳደር የማይችል የላቀ መሆኑን በተከታዩ የቁርአን አንቀጽ ግልጽ አድርጎታል። ኢና አዕጠይናከ ልከውተር ፈሰል ሊረቢከ ወንሐር ኢነ ሻኒአከ ሁወ ልአብተር። እኛ በጣም ብዙ በጎ ነገሮችን ሰጠነ፣ ስለዚህ ለጌታህ ስገድ፣ በስሙ ሰዋም። ጠይህ ወይም የሚጠላህ እርሱ በእርግጥ ዘሩ የተቆረጠው ነው። ማርያ በነቢዩ ዓለይሂ ሰላቱ ወሰላም ቤተሰብና በመላው ሰሓባ ዘንድ እንደ ተከበረች ነው ያረፈችው። ለሶስት ዓመታት አብረው የኖሩ ሲሆን ረሱል ዓለይሂ ሰላቱ ወሰላም ከሞቱ ከአምስት ዓመት በኋላ ደግሞ ወደማይቀረውና ወደ ዘላለማዊ ዓለም ተከተለቻቸው። አላህ ኸይር ስራዋን ይቀበላት።